ሰላም ሰላም ውድ ኢትዮጵያኖች እንዲሁም የዚህ ቻናል ተከታዮች እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ በጣም ከብዙ ቆይታ በኋላ በጣም ምርጥ የሆነ ነገር ነው ይዤላችሁ የመጣሁት። ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ፣ ለነባሮች ደግሞ እንኳን ደህና ቆያችሁኝ። እንዲሁም ቪዲዮ ስታዩ ላይክ ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ከስር ጻፉልኝ። ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ደግሞ ለቤተሰቦቻችሁ፣ ለጓደኞቻችሁ ሼር በማድረግ ተባበሩኝ። ኦኬ፣ ወደ መጣሁበት ቪዲዮ ስመለስ ዛሬ እንግዲህ በጣም ለየት ያለና ከትሪትመንቶች በሙሉ ቁጥር አንድ ላይ ያስቀመጥኩት ትሪትመንት ነው እንግዲህ ዛሬ ላይ የማሳያችሁ። በጣም አሪፍ፣ በጣም በጣም ከሚባለው በላይ ስለወደድኩት ስለተመቸኝ ነው እንደዚህ ምላችሁ። እንግዲህ የሚያስፈልጉ ነገሮች እዚህ ጋር አስቀምጫለሁ እንደምታዩ። እንግዲህ ይሄ ሁሉ ነገር በአንዴ ላታገኙ ወይም ደግሞ ላይኖራችሁ ይችላል፣ ግዴታም አይደለም። ነገር ግን ካላችሁ አንድ ላይ አደባልቃችሁ ብትጠቀሙ ጥሩ ነው፣ ለጸጉራችሁ በጣም አሪፍ ነገር ነው ማለት ነው። በመጀመሪያ ደረጃ እሬት አለኝ። እሬት እንደምታዩት እንግዲህ ፍሬሹን ነው። እሬት በብዙ መልኩ ተቀነባብሮ ይሸጣል። ያም ማለት በኮንዲሽነር፣ በሻምፖ፣ በዘይት፣ በጄል፣ በትሪትመንት በጣም በብዙ ነገር ተቀነባብሮ ይሰራል ወይም ደግሞ ይዘጋጃል። ነገር ግን ካገኛችሁ እንደዚህ ተፈጥሮን ብትጠቀሙ ለጸጉራችሁ በጣም አሪፍ ነው፣ በጣም ማለት ነው ይመረጣል። ያ ማለት ኬሚካል የለውም፣ ንጹህ ነው። ኬሚካል እንዲቆይ ተደርጎ ምናምን ስለሚደረግበት ያ ደግሞ ለጸጉራችን ጎጂ ሊሆን ይችላል። ይህ ግን ንጹህ ነው፣ ምንም አይነት ችግር የለውም። ሌላው ደግሞ ካሮት ነው። ካሮት ለጸጉራችን በጣም ወሳኝ የሆነ ነገር ነው። ካሮትም ልክ እንደዛው በብዙ መልኩ ይዘጋጃል። የካሮት ዘይት ትሪትመንት፣ ሻምፖ፣ ኮንዲሽነር በጣም ብዙ ነገር አለው እና እንደዚህ የተፈጥሮን ብትጠቀሙ በጣም እመክራችኋለሁ። ሙዝ ደግሞ ያው በትሪትመንቶች መሀል ውሉ አይጠፋም። ያ ማለት ለጸጉሬ በጣም ወሳኝ የሆነ ነገር ስለሆነ እኔ ሙዝን በጣም ለረጅም ጊዜ እጠቀማለሁ ማለት ይቻላል። ያ ማለት መጠቀም ከጀመርኩኝ በጣም ቆይቻለሁኝ እና በጣም ብዙ ለውጥ አግኝቼበታለሁ። ከዚህ በፊት ቪዲዮ ስሰራ ማየታችሁኛል። ከብዙ ነገር ጋር አደባልቄ እጠቀማለሁኝ። ለጸጉሬም በጣም ተስማሚ ሆኖ አግኝቼዋለሁ። እናም የሁልጊዜ ትሪትመንቴ ነው ማለት ይቻላል። እንግዲህ ጸጉሬም በጣም ለምደዋል ማለት ነው። ሌላው አቮካዶ ነው። አቮካዶ እንደሚታወቀው በጣም ቅባትነት ስላለው ጸጉራችን እንዲለሰልስ፣ እንዲፏፏ፣ ወዙን ጠብቆ እንዲቆየ ያደርግልናል እና አቮካዶን በጣም ምርጥ ትሪትመንት ነው። ሌላው ሎሚ ነው። ሎሚ የምጠቀምበት ምክንያት ፎሮፎር እንዳያስቸግረኝ ነው ማለት ነው። ሁልጊዜ ትሪትመንት ስሰራ ሎሚ አደርጋለሁኝ። በመቀጠል የኮኮናት ዘይት ነው። የኮኮናት ኦሪጂናል የሆነው ኤክስትራ ቨርጂን የሆነው ኮኮናት ኦይል ነው የምጠቀመው። በጣም ብዙ ጊዜም ስጠቀም አሳይቻለሁኝ ከዚህ በፊት። ያው ለጸጉሬም ተስማሚ ነገር ነው። እንዲሁም ደግሞ እዚህ ጋር የምታዩት አፍሬል ሄርባል ኦይል ነው። ያም ማለት የእሬት ዘይት ነው። እሬት ብቻ አይደለም፣ ውስጡ ብዙ ነገሮች ተደባልቀውበታል። ካስተር ኦይል አለው፣ ብላክ ሲድ አለው። በጣም ብዙ አይነት ዘይቶች አሉት። ይህን ዘይት የገዛሁት እውነት ለመናገር ከታጠብኩኝ በኋላ ልጠቀመው ነበረ፣ ነገር ግን በጣም ሽታው ከበደኝ። እንደዚሁ ታጥቦ ተጠቅሞ መተው ይከብዳል ትንሽ። ያ ማለት ሽታው ይረብሻል፣ ጸጉራችሁ ደስ የማይል ጠረን እንዲኖረው ነው የሚያደርገው። እኔ እንግዲህ የተረዳሁት ያንን ነው። ከዚህ በፊት ተጠቅሜው አላቅም። በጣም ጥሩ ነው ስባል ነው የገዛሁት። ነገር ግን ለምን በዘይት መልክ እንደዚህ ከትሪትመንት ጋር አልጠቀመውም ብዬ ነው እንግዲህ አብሬ ልጠቀም ያዘጋጀሁት እንደምታዩት ማለት ነው። ስለዚህ የሚስማማችሁ ዘይትም ሆነ ቅባት አደባልቃችሁ መጠቀም ትችላላችሁ ማለት ነው። አፍሬል ወይም ደግሞ አሁን ያሳየኋችሁ ዘይት ቅባት በብዙ መልኩ ተዘጋጅቷቸዋለሁኝ። በአሎቬራ አሁን እንዳያችሁት፣ እንዲሁም በአቮካዶ፣ በነጭ ሽንኩርት ተዘጋጅቷቸዋለሁኝ። ነገር ግን ሽታው ያው ነው፣ ግን እን ያለ ሽታ አለው። ከታጠባችሁ በኋላ ስለሚከብድ ከትሪትመንት ጋር ተቀብታችሁት መታጠብ ይሻላል ማለት ነው። ከዛ በኋላ ደስ የሚል ጠረን ያላቸው ዘይቶች ወይም ደግሞ ቅባቶች አሉና እነሱን ተቀብታችሁ ጸጉራችሁ ላይ ማቆየት ትችላላችሁ። ምንም መጨናነቅ አያስፈልግም ማለት ነው። ዋናው ያለ ጸጉራችሁ ተስማሚ መሆኑ ነው የሚፈለገው ማለት ነው። በአንድም በሌላ በኩል ለጸጉራችሁ የሚስማማ መሆኑ ነው የሚፈለገው። ና እንግዲህ እሬት ጄሉን እንደዚህ ጄሉን ለይቼ አውጥቼዋለሁኝ እንደምታዩት ማለት ነው። የሚበቃኝን ያህል ነው። በነገራችን ላይ ይህን ትሪትመንት ስሰራ እንግዲህ ለእኔ ብቻ አይደለም፣ ለእህቴና ጓደኛዬ ጭምር ነው የሰራሁት፣ ለሶስት ሰው ማለት ነው። ለዛም ነው በዛ ያደረግኩት። በአንድ ጊዜ እንግዲህ በዛ አድርጌ ነው የሰራሁት እንደምታዩት ማለት ነው። ለእኔ ብቻ ቢሆን የዚህ ሩብ ሊበቃኝ ይችላል፣ ግዴታ አይደለም ይህ ሁሉ ማለት ነው። በጣም ብዙ ስለሚሆን፣ በተለይ ሲፈጭ ብዙ ነው የሚሆነው፣ ክሬም ስለሚሆን ማለት ነው።
መግቢያ ላይ እንግዲህ አሳያችሁ እንጂ አልነገርኳችሁም። ያ ማለት የተቀቀለ ካሮት ነው የሚያስፈልገን። ካሮቱ ካብሰልኩት በኋላ ነው ወደ እናንተ ይዤ የመጣሁት። እንደዚህ ያደረግኩበት ምክንያትም ያው ለመቀቀል እስኪበስል ያለው ታይም በጣም ረጅም ነው፣ ማንዛዛት ነው የሚሆነው። ስለዚህ እንደዚሁ ብነግራችሁ ቀላል ነው ብዬ ስላሰብኩኝ ነው። ካሮታችሁ በደንብ እስኪበስል ድረስ ጠብቃችሁ ነው እንግዲህ ትሪትመንት የምታዘጋጁት። እንደዚሁ ጥሬው አይደለም፣ እናንተ በሚመቻችሁ መልኩ አድርጋችሁ ማብሰል ትችላላችሁ። ብቻ ያው የሚፈለገው መብሰሉ ነው። ከዛ በኋላ ደግሞ እንደዚህ ሁሉንም አደባልቄ ፈጨዋለሁኝ። ያለው ነገር እንግዲህ አብረን እናያለን ማለት ነው። እውነት ለመናገር ኢትዮጵያ ከመጣሁኝ በኋላ ጸጉሬን መከታተል አቁሜ ነበረ። አቁሜ ስላችሁ ያው ከነጭራሹ ሳይሆን እንደ ድሮ መከታተል ትቼ ነበረ። ያ ማለት ስለማይመቸኝ ማለት ነው። በጣም ቢዚ ነው የምሆነው። ጠዋት ወጣለሁ፣ ማታ ነው የምገባው እና ከስራ መልስ ደግሞ በጣም ድክም ይለኛል፣ እሰለቻለሁ እና ዝም ብዬ ያሉኝን ቅባቶች እየተጠቀምኩኝ ቆይቻለሁ ማለት ይቻላል። እና ያ ደግሞ ጸጉሬ ላይ በጣም ከፍተኛ ለውጥ ነው ያየሁት። ማለት መሰባበር፣ በቃ ደስ የማይል ነገር ነው ሳይ ነበረው እና ጸጉሬ በጣም እያሳዘነኝ ነበረ። ነገር ግን ተመልሼ ደግሞ እንደምንም ብዬ ትሪትመንቱን እንደ በፊቱ መጠቀም ስጀምር ጸጉሬ እየተመለሰልኝ መጣ ማለት ነው። በዛ ላይ ደግሞ እንደምታውቁት ጸጉሬ ቀለም አለው። ቀለም ሲኖረው ደግሞ ከሌላው ከኖርማሉ እጥፍ ነው የሚጎዳው እና ምንም ነገር ሳትጠቀም ስትቀሩ እንግዲህ ጸጉራችሁ ደረቅ ይሆናል፣ ይሰባበራል፣ ይጎዳል ማለት ነው። ስለዚህ ትሪትመንት በጣም ወሳኝ የሆነ ነገር ነው። ያንን ነው የተረዳሁት። ስለዚህ እንደ ድሮ መጠቀሜን ቀጥ እያለሁኝ ማለት ነው። አሁን ላይ ያሳየኋችሁ ዘይት እና ቅባቱን አንድ ላይ ነው የፈጨሁት። ያው ከተፈጨ በኋላ ማደባለቅ ይቻላል። ነገር ግን የበለጠ እንዲደባለቅልን ከፈለግን አብረን መፍጨት እንችላለን። ጁሱ ወይም ደግሞ ትሪትመንቴ እንደዚህ ሆኖልኛል። እንደምታዩት በጣም ክሬም ሆኖልኛል። በደንብ አድርጌ ነው የፈጨሁት። ከዛ በኋላ እንደተለመደው አጣራዋለሁ ማለት ነው። እናንተ የስቶኪንግ ወይም ደግሞ ታይት ቅዳጅ ካላችሁ በሱ ማጣራት ትችላላችሁ። እንዲሁም በካልሲ በስስ ካልሲ ስቶኪንግ በሚመስለው ማለት ነው። እኔ ግን በዚህ ወንፊት ነው ብዙ ጊዜ የማጣራው፣ በደንብ ስለሚያጠራልኝ ያው ለጁስም ስለምጠቀመው ወንፊቱ። እንደምታዩት እንግዲህ በደንብ እያጣራሁት ነው ያለሁት። ማጣራት ለጸጉራችን በጣም ወሳኝ እንደሆነ ከዚህ በፊትም ነግሬያቸዋለሁኝ። ጥቃቅን ቆሻሻዎች ይኖሩበታል ብዙ ጊዜ በተለይ ከሙዝ ከእሬት የሚወጣው ደቃቅ ቆሻሻ ጸጉራችን ላይ ተለጥፎ በጣም ነው የሚያስቸግረው። ስለዚህ ይህንን ማጣራታችሁን እንዳትረሱ። በደንብ ካጣራችሁት በኋላ እንግዲህ ክሬም ወይም ደግሞ ጁሲ ስለሚሆንላችሁ ለመቀባትም ከተቀባችሁ በኋላም ለመታጠብ አይቸግራችሁም እና በዚህ መልኩ ማጣራት አለባችሁ። አጣርቼ ስጨርስ እንግዲህ ይህን የሚመስል ይዘት ሰጥቶኛል። በጣም ነው የሚያምረው፣ በጣም ከምላችሁ በላይ። አሁን የቀረኝ መቀባት ነው። ጸጉሬ እንደምታዩት ፍሪዝ ነው። እንግዲህ ከዚህ ትሪትመንት በፊት ወይም ደግሞ ከመታጠቢ በፊት አብሽ ነበረ የተቀባሁት፣ የአብሽ ትሪትመንት። እሱንም በሌላ ቪዲዮ ሰራላችኋለሁኝ። በጣም የተመቸኝ ትሪትመንት ነው። ከዚህ በፊት ስደት ላይ ያለሁኝም እጠቀም ነበረ አብሽ። በጣም ጥሩ የሆነ ነገር ነው። አሁን እንግዲህ አላበጥረውም። ያው ልስልስ ያለ ነገር ስለሆነ ብዙ አያስቸግረኝም ብዬ አስባለሁኝ። ትሪትመንቱን በራሱ እንዲፍታታ ስለሚያደርገው ብዙ መድከም አያስፈልግም። ነገር ግን ጸጉራችሁ ተያይዞ የሚያስቸግራችሁ ከሆነ አበጥራችሁ ነው መቀባት ያለባችሁ። ጸጉራችሁ ስለሚጎዳ ማለት ነው፣ በኋላ ላይ ስታበጥሩት ብዙ ተነቃቅሎ ስለሚወጣ። እኔ ግን ስለማያስቸግረኝ ስላየሁት እንደዚሁ እቀባለሁኝ ማለት ነው። ሙሉን በደንብ አዳርሼ ተቀብቼ እተኛለሁኝ ማለት ነው። እንደተቀባሁት እንደዚህ እንዳይረብሸኝ በደንብ በፔስታል እና በሻሸፍኘው እተኛለሁኝ። ከዛ በኋላ ጠዋት ወደ ስራ ከመሄደ በፊት ነው እንግዲህ ታጥቤ የሚሄደው ማለት ነው። እናንተ ሰዓት ከሌላችሁ
ለአንድ ሰዓት ወይም ደግሞ ከዛ በላይ ቆይታችሁ መታጠብ ትችላላችሁ። ቢቆይም ምንም ሳይድ ኢፌክት የለውም። ነገር ግን የተወሰነ ማቆየታችሁን እንዳትረሱ፣ ወዲያው እንዳትታጠቡት አስፈላጊውን ጥቅም እንድታገኙ ማለት ነው። ያለበለዚያ ያው ምንም የምትጠቀሙት ነገር የለም ወዲያው ተቀብታችሁ ብትታጠቡ። ስለዚህ መቆየታችሁን እንዳትረሱ። ስትቀቡ ደግሞ ከስር እስከ ጫፍ ድረስ በደንብ አደርሳችሁ መቀባት አለባችሁ። ከዛ በኋላ ደግሞ ማሳጅ ማድረጋችሁ መርሳት የለባችሁ። ዋናው የሚጠቅመው ነገር ማሳጅ ስለሆነ ማለት ነው። እንግዲህ እስከ መጨረሻ ድረስ ተከታተሉት። ይህን ትሪትመንት ሁሌ ከመታጠባችን በፊት ተጠቅመን ብንታጠብ ወይም ደግሞ በሳምንት አንዴ ብንቀባ በጣም ከፍተኛ ለውጥ እናገኛለን። ሁሉም አይነት ነገር ስላለው ለጸጉራችን በጣም ወሳኝ የሆነ ነገር ነው። ደግሞ ለማንኛውም አይነት ጸጉር የሚሆን ትሪትመንት ነው። ስለዚህ በቀላሉ ቤታችን ውስጥ አዘጋጅተን እንደዚህ ጸጉራችን መንከባከብ እንችላለን። እመኑኝ፣ ተጠቀሙት። በጣም ትወዱታላችሁ፣ በጣም ይስማማችኋል ብዬ አስባለሁኝ። ምክንያቱም ምንም የሚጎዳ ነገር ስለሌለው ማለት ነው። ሁሉም የተፈጥሮ ነገር ስለሆነ የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይኑላችሁ።